ሰላም ሰላም ሰላም! ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ዋይቲ ስቱዲዮ አዲስ ይዞልን የመጣውን ኪ አሳያችኋለሁ። ይህም ምን እንደሆነ አሳያችኋለሁ አፕዴት ስታደርጉት። ይኸው እዚህ ጋ አሁን አፕዴት ከማድረጌ በፊት ማለት ነው ያለውን ልዩነት እዚህ ጋ እዩት። እዚህ ጋ አሁን አዲስ ኪ የለም። የሁላችሁ ዋይቲ ስቱዲዮ የድሮ ማለት ነው። ዳሽቦርድ፣ ኮንቴንት፣ አናላቲክ፣ ኮሜንት፣ ፕሌሊስት ነው የሚለው። እንደዚህ አይነት ብቻ ነው ያለው። አሁን አዲሱ የጨመረውን ኪ አፕዴት ስታደርጉት ምን አይነት እንደሚመስል አሁን ታዩታላችሁ፣ አፕዴት ስታደርጉት ማለት ነው። ቀጥታ አሁን ወደ ፕሌይ ስቶር እንሄዳለን። ፕሌይ ስቶራችን ላይ እንገባና ምንድን ነው እዚህ ጋ ዋይቲ ስቱዲዮ ብላችሁ ትጽፋላችሁ። ዋይቲ ስቱዲዮ ብላችሁ ትጽፋላችሁ። ከዛ በኋላ እዚህ ትገቡልን አፕዴት ታደርጉታላችሁ ማለት ነው። አፕዴት ታደርጉታላችሁ። አፕዴት ስታደርጉት ከዛ አፕዴት እንዳደረጋችሁት ቀጥታ መልሳችሁ ወደዚህ ስትገቡ አዲሱን አሁን ኪ ይመጣላችኋል ማለት ነው። አዲስ የተጨመረው ይመጣላችኋል ማለት ነው። እንደዚህ ይኸው ይመጣላችኋል። እዚህ ጋር ይኸው ሞኔታይዜሽን የሚል አዲሱ ይመጣላችኋል ማለት ነው። መጀመሪያ እንዳያችሁት አልነበረም እዚህ ጋር አዲሱ አሁን ይመጣል ማለት ነው። አፕዴት ስታደርጉት ይሄ ምንድን ነው? እዚህ ጋ እናንተ በፊት ክሮም ላይ ገብታችሁ ነበር እነዚህ ነገሮች የምታዩት የነበረው። አሁን ክሮም ላይ መግባት የማይጠበቅባችሁም ወደዚህ ይወስዳችሁም ማለት ነው። ይህንን ነገር ያሳያችኋል። ከተወሰነ ጊዜ በኋላ እነዚህ ሶስቱ ተርን ኦን ኤዲሲ ፎር ኦል ቪዲዮስ ኤርን መኒ እዛ ላይ እንዳለ ክሮም ላይ ገብታችሁ የምታገኙት ነገር እዚህ ላይ ገብታችሁ ታገኙታላችሁ በቀላሉ ማለት ነው። ክሮም ላይ መግባት አይጠበቅባችሁም፣ እዚህ ላይ ታገኙታላችሁ አዲሱ እና አሁን ኦልሬዲ በቃ የዋይቲ ስቱዲዮ እና እዛ በክሮም ገብታችሁ ዩቲዩብ ስቱዲዮ እዛ የምታገኙት ነገር አሁን ተመሳሳይ ይሆናል ማለት ነው። ገንዘባችሁም እዚህ ጋር ምን ያህል እየቆጠረ መሆኑን ማየት ትችላላችሁ። ከተወሰነ ጊዜ በኋላ ችኛዋ ነገር ትከፈታለች ማለት ነው። እነዚህ ሲከፈቱ ሁሉንም እዚህ ላይ ማየት ትችላላችሁ። እዛ ክሮም ላይ እንደበፊቱ መሄድ አይጠበቅባችሁ ማለት ነው። በጣም አሪፍ ነገር ነው ይዞልን የመጣው። ይሄ ይመስላል እንግዲህ ዋይቲ ስቱዲዮ አሁን ይዞልን የመጣው እና ገብታችሁ ሁላችሁ አፕዴት ስታደርጉት ይህንን ነገር ይመጣላችኋል ማለት ነው። መጀመሪያ አሳይቻችኋለሁ። እኔ ጋር አልነበረም የነበረው የሁሉም ተመሳሳይ አራት ነገር ነው። እነዚህ ኮሜንት፣ አናላቲክ፣ ኮንቴንት፣ ዳሽቦርድ ብቻ ነበር። አሁን ሞኔታይዜሽን የሚለው መጥቷል ማለት ነው። ይከፈትላችኋል እናንተ ማለት ነው። ገብታችሁ ሁላችሁ አፕዴት አድርጉት። ይሄ መስላል አዲሱ የዛሬው የዋይቲ ስቱዲዮ አሁን ዩቲዩብ የለቀቀልን ይሄ ነገር ነው። ሁላችሁም ገብታችሁ አፕዴት አድርጉት። ፕሌይ ስቶር ላይ ገብታችሁ ማለት ነው በቀላሉ አፕዴት ማድረግ ትችላላችሁ። እሺ፣ ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።